ሰላም ጤነስ ሊን ክብራትና ክብራን የጦቢያ ግጥም በጃዝ ቤተሰቦች ይህ ጦቢያ ግጥም በጃዝ ከአርቲስት ቲቪ ጋር በመተባበር የምናቀርብላችሁ መደበኛ የክነጥ በመርሃ ግብራችን ነው። እንደምን ሰንብታችኋል ቤተሰቦቻችን? እንግዲህ ባለፈው ሳምንት እንዳስተዋወቅናችሁ ጦቢያ ግጥም በጃዝ ላለፉት 8 ዓመታት ኢትዮጵያንና ኢትዮጵያዊነትን ማድመቅ በሚል መርህ በዚህ መድረክ የተለያዩ የክነጥ በመስራዎችን በመስራት ቆይቷልና ይህ 8 ዓመታትን በማስመልከት ህዳር 3 የመቶኛ ወር ዝግጅታችንን አካሂደናል። ለዛሬ የምንጋብዛችሁ ከዚህ መድረክ ላይ የተወሰኑትን ይሆናል። እንግዲህ ይህ መድረክ ላለፉት 8 ዓመታት የተለያዩ የሀገሪቱ ሐሳቦች ተነስተዋል። ምሁራን ሐሳባቸውን፣ አስተያየታቸውን፣ እውቀታቸውን እንዲሁም ልምዳቸውን በማስተላለፍ ለበርካታ ወጣቶች መፈጠር ምክንያት ሆነዋል። በርካታም ወጣቶች ከዚህ መድረክ በኋላ የራሳቸውን ስራዎች ለመላው ዓለም ለማስተዋወቂያ ሰፊ ድል ተፈጥሮላቸዋል ብለን እናምናለን። እንዲሁ በከተማው ያሉ በርካታ ተመልካቾቻችን በዚህ ሐሳብ እንደተማሩ እንደተለወጡበት ተስፋ እናደርጋለን። ለዚህ ዝግጅት የክብር እንግዳ አድርገን የጋበዝናቸው ፕሮፌሰር መስፍን ወልደማርያም ነው። እሳቸው ጥሪያችንን አክብረው ለዚህ ዝግጅት እንዲሁም ለወጣቱ አጋርነታቸውን ለማሳየት በክብር ተገኝተው የክብር ሻማውን አብርተውልናል። እጅግ አድርጌ አመሰግናለሁ በትውልዴ ስም። ምክንያቱም የነሱ እዚህ መገኘት የነሱ እንዲህ እኛን ማበርታት ለወጣቱ ስንቅ ይሆናልና እድሜና ጤና ይስጥዎት ለማለት ፈልጋለሁ። እጅግ አድርገን አመሰግናለን። ለዛሬ እንግዲህ ከመቶኛው ዝግጅታችን የተወሰነውን እንጋብዛችኋለን። በያላችሁበት በድጋሚ መልካም ቆይታ። ¶¶